እንዴት ለዚህ ድል ልትበቃ ቻልክ ልትሉ ትችላላችሁ። የስኬቴ ሚስጥር ላጫውታችሁ። ከአንዲት ጓደኛዬ ጋር ሻይ ቡና እያለ ነበር። ከዛ አንድ ስህተት ሰራሁ። እንደውም ዛሬ ግብዣ በእኔ ነው ይፈልስ ነገር ነው። ትልቅ ስህተት። አንኳን አረጋግኝ ነበር ግን አስተናጋጅ የልቤ ምት ሲጨምር ታወቀኝ። ምን ታዘዝ? ጥብስ ጭቅና ጥብስ ጥብስ ለበለብ ጥብስ ፍርፍር ጥብስ ለጥብስ። ለአንተስ ምን ይምጣል? የድሮ ደም ብዛት እንዳይመለስ ፈራሁ። እኔ መጣሁ እራሴን ለማረጋጋት ሞከርኩ። ተረጋጋ ቢበዛ ቢበዛ ያንዶ ደሞዝ ክሊርሊ አልተሳካ። አንድ መፍትሄ አገኘ። መሮጥ። ያኔ መክሊቴን አገኘ። እንዴት ነኝ? በቀን 3 ለሙጥ ሽሮ እየበላው አእምሮ ይቀጭጣል ልበላት? አንተ በልጣጣ አመዳን ብላ ሚስቴ ጥላኝ ሄደች ልበላት? ችጋራ አፈራ በላይ ልበላት? ደና ነኝ። ትምህርት እንዴት ነው? ስራ ፈዝቼ ሽንት ቤት ሲመጠጥ እንኳን አፍንጫዬን ይዤ ማየት እንደጀመርኩ አላወቀ። ጸጉሬ ንፍ እያለ መባረሪን አልሰማም ማለት ነው። ትምህርት አሪፍ ነው። አንተ ግን ጠፋ። አሳ ሳፋ 3 ሙዝ ሰርቅ ተይዤ ታስሬ በቅርቡ እንደተፈተሉ ንገራት። እንዴ ወዲ ያልከው ሰምቻለሁ። እንዳገባ ሰምቻለሁ። እንዴ በሆድ ያልኩትን ሰማች? እሺ በልቻው። ያሟል? አዎ ያመኛል። ቀማጠ በየዛ ፍራሽ ላይ ነው ጎብ በሰለልህ ጊዜ እንደው አይሴት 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 እንደው አይናቸውን እንዲያረጉልህና ያጸዋ ልብስ አስመሰሉት። እማማ ይወሉት ማማ ማን ነው? እርሶን ነው? እኔን? አንተ ምን ነው እባክህ? እንዲህ ተጎሳቁዬ ብታይ ነው እንዴ ማማ የምትለኝ? እኔ እኮ ገና ልጅ ነኝ ልጅ ነኝ። ያው ሽቅርቅ ልጅ ነኝ ከአንተ የውል ትንሽ ትንሽ ነው በእድሜ የምበልጠው። አዎ ትንሽ። አዎ አንድ ቦታ ወጣ ልል ፈልጌ ነበር። ምን ቤት ነኝ? እሱማ ምንም ቤት እንዳልሆን ሸቀል ፍራንክ እንድታበድር ይፈልጌ ነው። ገንዘብ ሳይኖርሽ ነው እንዴ? ያነው ማየት የሌለው ምን ይታያል? መስጠያ ግድ የለም። አንድ ቀን ይኖረኝ ይሆናል። ይልቅ ስጭኝ ናል። እኔ የለኝም። ለራሴ ተማሪ ነኝ። ገና ስንት አለብኝ? የስድስት ብር እኮ ትርፌ። ምን ያስቆጣሻል? ምን ነው እንደ ተጋሚ ነው ተንተከ? እንኳን ተንተከ ልንተክተክ። አንቺስ አውቀሽ አይደለ ባሽሙር ወጋ ለማድረግ ብለሽ ካላጣሹ ቁጥር 6 የምትይው 6ኛ ክፍል ወድቀሻል ለማለት እንኳን ወደ በስመ አብ ወደ መንፈስ ቅዱስ። ምን ነው አንቺ? አረ እኔ እንደዚህ አሽሙረኛ አይደለሁ። ምኑን ከምንድን ነው የምታገናኘው? ደግሞ መውደቅ ባንቺ ብቻ አልተጀመረም። ሰው ይወድቃል፣ ስንት ነገር ይወድቃል። እኔ እንኳን ከእጄ ላይ ስንት ነገር ነው የሚወድቀው። እንጀራ ይወድቃል፣ ዳቦ ይወድቃል፣ ብርጭቆ ይወድቃል፣ ሳህን ይወድቃል። ምንድን ነው የሚል ውሩ? አንቺ አንቺ ውሩ! አቤት። ምን እንዲ? ቆይ አንቺ እንደ ድመት ውር ካልተበሸት ስሜም እንዴ? ሰምተሻል? ደፋር ነኝ የሆንሽ ድመት። ምን ዶግ ነው በጋድ? አሁን ድመት ስላልኩሽ ነው አይደል? ውሻ ነው የምትይ? አዎ። እሺ አሁን እሱን ተይውና ወይዘሮ እስከለች ኑ ቡና ጠጡ በያቸው። ኧረ እባክህ ቀልዴን አይደለም፣ ሂጂና ንገሪያቸው። ቆይ ቆይ ቆይ፣ ምን በይ ነው ያልኩሽ? ኑ ቡና ጠጡ። አዎ እንዳትረሹ። ሄሎ ሄሎ፣ እንዴት ናችሁ? ሰላም ናችሁ? ምን ናችሁ? ዛሬ እንደምታውቁት ሺ ኢዝ ማይ ቡስኩት my halawa my chocolate. Oh, she is my injera. This is injera. Yo chick mayas malet endezi anan neger mayas no zim bilachu kirchich mirkikal wen kakikaki tellatim kegir la igrel esu la yakam tidarku na zettemu endezi anan baka me bad bad she is beautiful girl. Oh my gosh, she's beautiful. Yeah አስጨንቀዋለች። ነፃ መውጣት ይፈልጋል። እሷንም ንጻሊ ለቃት ነው። ግን እንዴት አድርጎ?
አሰበበት። በመጨረሻም ያስጨነቀው የነበረውን ተነፈሰ። ፈሱን ፈሳ። ፈሱን በመያዝ ሰውነቱን አይመርዙት። በነፃነት መፍሳት ለደስተኛ ቤተሰብ ዲኬት ኢትዮጵያ። ፈሴን ለወገኔ Friday Jabolo all night, Saturday night our club with you. Ah, Jesus! Shut up! Today is Sunday, go to church. Go to church and stop that your life. Likey.